ሰላም ውድ የወንዴ ቱቶሪያል ተከታታይ ቤተሰቦች እንደምን ቆያችሁ? ይህ ወንዴ ቱቶሪያል የተሰኘው ቻናላችን ነው። ይህን ቪዲዮ ይዤላችሁ የቀረብኩት ደግሞ እኔ ወንድማገኘሁ ጊዮርጊስ ነኝ። ዛሬ በሂስትሪ ግሬድ 12 ኒው ከሪኩለም የቻፕተር 4 የመጨረሻውን ክፍል ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ በዚህ ቻፕተር ላይ ያየን ያለነው ሶሳይቲ ኤንድ ፖለቲክስ ኢን ዘ ኤጅ ኦፍ ወርልድ ዋርስ ፍሮም 1940 አፕ ቱ 1945 የሚለው ነው። በሁለቱ የዓለም ጦርነቶች መካከል የነበረው የዓለም ክስተቶች ምን ይመስላሉ፣ ማህበራዊ፣ ፖለቲካዊ እንዲሁም ኢኮኖሚካሊ ዓለም በእነዚህ በሁለቱ የዓለም ጦርነቶች መካከል ምን ትመስል ነበረ የሚለውን እያየን እንገኛለን ማለት ነው። እንግዲህ ዛሬ የዚህን ቻፕተር የመጨረሻውን ክፍል የሁለተኛውን የዓለም ጦርነት በደንብ አድርገን የምናይ ይሆናል ማለት ነው። እንግዲህ እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ ለማለት እወዳለሁ። ሌላው ደግሞ እንግዲህ በአብዛኞቻችሁ ጥያቄ መሰረት ወይም ደግሞ እናንተ ለኢንተራንስ እንድትዘጋጁ በሚያግዛችሁ መልኩ በእያንዳንዱ ቻፕተር ላይ ከ2002 እስከ 2015 ማለትም የ14 አመታት የሀገራችን የኢንትራንስ የዩኒቨርሲቲ መግቢያ የኢንትራንስ ፈተናዎችን ለቅመን በእያንዳንዱ ቻፕተር ላይ እንደ ሪቪው ሰርተን አዘጋጅተንላችኋል። እነዚህን ጥያቄዎች ለማግኘት ከ2002 እስከ 2015 የተሰሩትን ጥያቄዎች ለማግኘት በዚህ ወንዴ ቱቶሪያል የሚለው ቻናል ፕሮፋይሉን ስትነኩት ዩቲዩብ ላይ ወደ ቻናሉ ፕሮፋይል ስትገቡ ከታች የምታገኙት ኢንትራንስ ኤግዛሚኔሽንስ ፎር ግሬድ 12 ባይ ወንዴ የሚል ቻናል አለላችሁ። ወይ ደግሞ በቴሌግራም ቻናላችን ላይ ሊንኩን አስቀምጠንላችኋል። የቴሌግራማችንን ሊንክም የዩቲዩብ የቻናሉን ሊንክም እዚሁ ከታች ኮሜንት ላይ አስቀምጠንላችኋል። ኮሜንት ላይ ሊንኩን እየገባችሁ ወደ ቻናሉ ግቡ። ቪዲዮዎቹ ከሰኞ ጀምሮ መለቀቅ ይጀምራሉ። ከ2002 እስከ 2015 ድረስ የሀገራችን የዩኒቨርሲቲ መግቢያ የኢንትራንስ ፈተናዎች በየቻፕተሩ በየቶፒኩ ተከፋፍለው ተዘጋጅተውላችኋል። ከዛም በተጨማሪ ደግሞ በየቻፕተሩ ሪቪው ኩዌሽኖችን ከዚህ በኋላ የምንሰራላችሁ ይሆናል። ከዚህ በኋላ ኖርማል ትምህርቱን ብቻ ሳይሆን የምናስኬደው ጎን ለጎን እያንዳንዱን ሪቪው ኩዌሽን እና ኤግዛም ኩዌሽኖችን እየሰራን የምንሄድ ይሆናል ማለት ነው። ለምን ጊዜያችሁን ለመቆጠብና ለመሻማት ሲባል። እንግዲህ ወደ ዛሬው ርዕሳችን ስንመለስ the rise of fascism and the world wars from of the second የሚለውን እናያለን። የሁለተኛው ዓለም ጦርነትና የፋሺዝም ስርዓት ወደ ስልጣን መምጣት ወይም ደግሞ በቀደመው ፓርት ላይ በፓርት 3 ላይ የፋሺዝም አነሳስ ምን ይመስል ነበር የሚለውን አይተን ነበር። በዛሬው ክፍል ደግሞ የሁለተኛው ዓለም ጦርነት ጅማሮ የሆነው የፋሺዝም መንግስት ስልጣን እንዴት እንደያዘ እናያለን ማለት ነው። ፋሺዝም ፈርስት ኢመርጅድ ኢን ኢታሊ ኤንድ ሴይዝድ ፓወር ኢን 1922 ይላል። ፋሺዝም የፋሺስት መንግስት መጀመሪያ ስልጣን የያዘው በጣሊያን ውስጥ 1922 ላይ ነበረ፣ የቤኒቶ ሙሶሊኒ መንግስት ማለት ነው። ከዚህም በመቀጠል the party called for the glorification of the state a single party system with a strong ruler and aggressive nationalism ይላል። እንግዲህ ይህ የፋሺዝም ስርዓት እንግዲህ አንድ ሲንግል ፓርቲን የሚደግፍ ወይም ደግሞ ፕሉራሊዝም የምንለውን ሐሳብ የሚቃረን አንድን ፓርቲ ብቻ የሚደግፍና የአንድን ስቴት ግሎሪፊኬሽን የሚደግፍ ወይም ደግሞ አንድ ስቴት ብቻዋን በፓወርፉል መሆን እንዳለባት ማደግ አለባት የሚል ጽንሰ ሐሳብ ይዞ የሚንቀሳቀስ እንዲሁም ሲንግል ፓርቲ ሲስተምንና አግሬሲቭ የሆነ ናሽናሊዝም የሚከተል ፊሊንግ ነው። እንግዲህ ፋሺዝምን ምን ዲስክራይብ ያደርጉታል ከተባላችሁ አንደኛ አግሬሲቭ የሆነ ናሽናሊዝም ወይ ደግሞ በጣም ጽንፈኛ የሆነ የብሔርተኝነት ስሜት፣ ሲንግል ፓርቲ ሲስተም ወይ ደግሞ አንድ ፓርቲ ሲስተም ብቻ በገቨርንመንት ውስጥ ያለበት፣ በተጨማሪ ደግሞ ግሎሪፊኬሽን ኦፍ ስቴት ወይ ደግሞ አንድን ስቴት የበላይ የማድረግ ስርዓት ፋሺዝም ብለን እንጠራዋለን። ሌላው የፋሺስት ምሳሌ የሆነው the Nazi party led by Adolf Hitler controlled power in Germany in 1933. In the 1923 Hitler attempted a coup d'etat with his army named Brown Shirts. The coup was aborted and Hitler was imprisoned ይላል። ሌላው ደግሞ ጣሊያኑ ሙሶሊኒ 1922 ያዛልን፣ አዶልፍ ሂትለር ደግሞ ጀርመን ላይ የናዚም ፓርቲ 1933 ላይ የናዚም ፓርቲን እየመራ የጀርመንን ስልጣን መቆጣጠር ችሏል ማለት ነው። አዶልፍ ሂትለር ቀደም ብሎ ከ10 ዓመታት በፊት 1923 ላይ መፈንቅለ መንግስት ለማካሄድ ሞክሮ ነበር። ነገር ግን ይሄ መፈንቅለ መንግስት እንዲያካሄድ የረዱት የራሱ በጎ ፈቃደኛ የሆኑ ወታደሮች ብራውን ሸርትስ የተሰኙት ወታደሮቹ አንድ ላይ ሆነው መፈንቅለ መንግስቱ ከሽፎባቸው አዶልፍ ሂትለር ከነሰራዊቱ ታስሮ ነበረ። ከዛም ከ5 ዓመት የእስር ቤት ቆይታዎች በኋላ በእነዚህ በኢኮኖሚካል ዲፕሬሽን አማካኝነት እንዲሁም አገሪቷ ላይ በተነሱ የተለያዩ ክራይሲሶች አማካኝነት አዶልፍ ሂትለር ከእስር ቤት መውጣት ችሏል። ከዛም ከእስር ቤት ከወጣ በኋላ ይሄ በኢኮኖሚ በማህበራዊ እንዲሁም በፖለቲካዊ ጉዳዮች ላይ ተስፋ የቆረጠውን ማህበረሰብ በማሰባሰብ የራሱን ፓርቲ በደንብ በማጠናከር ስልጣን 1933 ነው መያዝ ችሏል ማለት ነው። In prisons, Hitler wrote a book entitled Mein Kampf or My Struggle, which presents his philosophy and future plan ይላል። አዶልፍ ሂትለር በዛች ጊዜ ወይም እስር ቤት በነበረበት ጊዜም ስለሱ የትግል ቆይታዎች የሚጠቅስ ወይም የሚያብራራ ስለ ትግሉ የሚያወራ
ስለወደፊት ፕላኖቹም ያመራር ቆይታዎቹም የሚያወራ አንድ መጽሐፍ ጽፎ ነበር። ይሄም ሜን ካምፕ በመባል ይጠራል በጀርመንኛ ወይም ደግሞ ወደ እንግሊዘኛ ሲተረጎም ማይ ስትራግል የኔ ትግል የሚል መጽሐፍ ጽፎ ነበር። ስለ ራሱ ፍልስፍናና ወይም ስለ ፖለቲካ አይዲዮሎጂውና ስለ ወደፊት ፕላኖቹ የሚያብራራ መጽሐፍ ነበረ። ዘ ናዚ አሲዩምድ ዘ ጀርመን አስ ኤ ሱፐሪየር ሬስ ኤንድ ሶት ቱ ሩል ዘ ወርልድ ይላል። አሁን እንግዲህ ናዚ ማለት ራሱ አዶልፍ ሂትለር ነው ወይም ደግሞ አዶልፍ ሂትለር ያቋቋመው ፓርቲ ነው። ሶ ይሄ የአዶልፍ ሂትለር ፓርቲ ሆኖ የናዚ ስርዓት ምንድነው የሚያሳየው ወይም ደግሞ ምን አይነት ሐሳብን ይዘው ይንቀሳቀሳሉ የሚለውን ስናይ ራሳቸውን ወይም ጀርመናውያኖችን ሱፐር ሬስ ወይም ደግሞ የዓለም የበላይ ዘሮች ነን እኛ ቀደምትና አንደኛ ወይም ደግሞ ዓለም ላይ ብቸኛው አለ የሚባል ዘር የጀርመን ዘር ነው ብሎ ያስባል ማለት ነው። የዓለም ቀዳሚዎቹና ብቸኞቹ ልዩ ዘሮች ነን ብሎ ያስባሉ። ጀርመን ናዚ complained that the Versailles Treaty signed at the end of World War I by which Germany was unfairly treated by the terms of the peace treaty ይላል። እንግዲህ አዶልፍ ሂትለር እንደሚስማማበት ከሆነ ምንድነው ወይም ደግሞ እነዚህ ናዚዎች እንደሚስማሙበት ወይም ለህዝቡ እንደማነሳሻ የሚያሳዩት ምንድነው ከአንደኛ ዓለም ጦርነት መጠናቀቅ በኋላ ጀርመን ከተሸነፈች በኋላ ከአላይድ ፓወሮች ጋር የተፈራረመችው የቨርሳይል ትሪቲ ጀርመንን በጣም ያዋረደ የጀርመንን ክብር የሚነካና ጀርመንን በጣም የመነዘበረ ነው ብሎ ይወስዱታል ማለት ነው። ሶ ይሄ ቨርሳይል ትሪቲ በቨርሳይል ትሪቲ አማካኝነት የደረሰብንን ጭቆና መበቀል አለብን ያነሳሳ ነበር ማለት ነው። ሌላው ኢታሊ ቱ አንደር ዘ ፋሺስት ፓርቲ ሌድ ባይ ቤኒቶ ሞሶሎኒ አስፓየርድ ቱ ቢልድ ኤ ግሬት ኢታሊያን ኤምፓየር ኢን አፍሪካ ይላል። ጣሊያን ደግሞ በበኩሏ ደግሞ ልክ እንደ ጀርመኑ አዶልፍ ሂትለር ሁሉ በቤኒቶ ሞሶሎኒ እየተመራች የራሷን የሆነ ጠንካራ ኤምፓየር ከአውሮፓም አልፎ በአፍሪካ ላይ ለመመስረት ትንቀሳቀሳለች። በዚህም ኢትዮጵያን ለ5 ዓመታት ያክል መውረር ችላለች። ሌላዋ ደግሞ በሁለተኛ ዓለም ጦርነት እንደ ክስተት የመጣችዋ በጣም ፓወርፉል የነበረችዋና ከነ ጀርመንና ከነ ጣሊ ጋር አንድ ላይ ሆነ ዓለም ስታሸብር የነበረችዋ ጃፓን ነበረች። ሶ a militaristic Japan also planned to expand the Japanese empire by means of conquest ይላል። ሌላው ደግሞ ሚድል ኢስት ላይ የተነሳችዋ የኤሽያ ወራሪ ወይም ደግሞ የኤሽያ ፋሺስት ደግሞ ጃፓን ደግሞ በበኩሏ የቻይናን ማንቹሪያን ጨምሮ እንዲሁም ሌሎች ኤሪያዎችን ሚድል ኢስት ላይ ግዛቷን በማስፋፋት ልክ እነ ቻይናን ከሰሜን ማንቹሪያ በመጀመሩ በመውረር የራሷን ኤምፓየር በማስፋት ላይ ትገኛለች። ይሄ ሚሊታሪስቲክ ጃፓን ብለን ጠራው ነበር የወቅቱ መንግስት። ፎሎዊንግ ወርልድ ዋር ዘ ፈርስት ዘ ወርልድ ሃዝ ኢንተርድ ኢንተርናሽናል ኢኮኖሚክ ክራይሲስ ኖን አስ ግሬት ዲፕሬሽን ይላል። እንግዲህ በአንደኛው ዓለም ጦርነት ውጤት ምክንያት ዓለም ወደማትወጣው የኢኮኖሚ ውድቀት ገብታ ነበር። ይሄም ግሬት ዲፕሬሽን ብለን በቀደመው ፓርት ላይ አይተን ነበረ። It created economic trouble and political instabilities in many countries. Adolf Hitler and Nazi promised a better future to the German people and rose to power in 1933 ይላል። ይሄ የኢኮኖሚ ውድቀትም እንግዲህ ለነዚህ አካላት ለነዚህ የፋሺስት ሀገራቶች ፋሺስት መንግስታቶች የኢኮኖሚ ምቹ ሁኔታን የፈጠረላቸው። ለምን ዓለም በኢኮኖሚው በማህበራዊው በፖለቲካውም አለመረጋጋት ውስጥ ገብታለች። ሶ ይሄን የፖለቲካ አለመረጋጋት እንደ ምቹ ሁኔታ በመጠቀም ይሄን መግቢያ መውጫ ያጣውን ህዝብ አንድ ላይ በባዶ ተስፋ ወይም ደግሞ ወደፊት እንዲያረግልሃለሁ በማለት በተስፋ በመሙላት ህዝቡን ወደ ራሳቸው በመሳብ እነዚህ የጀርመኑ ናዚ በ1933 ወደ ፓወር እንዲመጡ እንዲሁም የፋሺስቱ ጣሊያን መሪ ሞሶሎኒ ፓወር በቀላሉ እንዲይዝ ምቹ ሁኔታን ፈጥሮላቸዋል ማለት ነው። The Western powers failed to create a united front against fascist aggression. Rather, Britain and France followed the policy of appeasement and allowed territorial seizures by the fascists ይላል። አሁን ያኔ በአንደኛው ዓለም ጦርነት ለብዙ ዓመታት ለ3 ዓመታት ያክል በጦርነቱ ተሸንፈው ቆይተው በስተመጨረሻ በአሜሪካ እርዳታ ያሸነፉት እና አላይድ ፓወሮች እና ብሪቴንና እና ፍራንስ አሁንም ከዛ አገግመው አሁንም የተጋረጠባቸውን ችግር ድጋሚ ወደ ጦርነት ሊገቡ ከፊለታቸው የተጋረጡባቸው እና አዶልፍ ሂትለር ወይም ደግሞ እነዚህ የፋሺስት መንግስቶችን ለመቋቋም ጥረት ማድረግ አልቻሉም ወይም ደግሞ ዩናይትድ መሆን አልቻሉም። ለምን? ፈረንሳይ በጣም ተዳክማለች፣ የነበረችው ብሪቴን ነች። ብሪቴን ደግሞ ብቻዋን ሆና እነዚህን ሀገራት በቀላሉ መቋቋም አልቻለችም። ሶ እነዚህ ሁለቱ ሀገራት ፈርተዋቸዋል። ማንን? እነዚህ የፋሺስት መንግስታትን። በዚህ በኩል ብሪቴን ሚድል ኢስት ላይ ያላትን ኢንተረስት ጃፓን ትሪት እንዳታረግባት ወይም ደግሞ በጃፓን እንዳታጣ በጣም ፍራቻ ውስጥ ነው ያለችው። በተጨማሪ ፍራንስ ደግሞ ራሱ አሁንም ድጋሚ በጀርመን መወረር ስጋት አለባት። ብሪቴንም አሁንም ደግሞ ዩሮፕ ላይ ያላትን ኢንተረስት ደግሞ በነ ጀርመን በነ ጣሊያን እንዲሁም ደግሞ በወቅቱ ደግሞ ሩሲያ ላይ የተነሳው ደግሞ ዲክታቶሪያል የሆነ መንግስት ጆሴፍ ስታሊን አለ። ሩሲያ ሪቮሉሽን ላይ ተነበረ። ሶ እነዚህ መንግስታት አንድ ላይ መሆናቸው አውሮፓ ላይ ብቻ 3 ዲክታቶሪያል መንግስታት ጆሴፍ ስታሊን ከሩሲያ እንዲሁም ደግሞ ከጀርመን አዶልፍ ሂትለር ከጣሊያን ደግሞ ሞሶሎኒ እነዚህ መንግስታት አንድ ላይ መሆናቸው ለነ ብሪቴን ትልቅ ስጋት ይዞባቸው መጣ ማለት ነው። In 1931 Japan had invaded Manchuria and northern provinces of China and she started a Sino-Japanese war from 1937 up to 1945 for the total subjugation of China ይላል።
ጃፓን 1931 ላይ ሰሜን የቻይናን ግዛት ማንቹሪያን ወረረች። ከዛም አልፋ ሙሉ ለሙሉ ቻይናን ለመቆጣጠር ከ1937 እስከ 1945 ድረስ ለ8 ዓመታት የሚቆይ ከቻይና ጋር የቆየ ጦርነት ነበራት። ይሄም ሲኖ ጃፓኒስ ዋር ይባላል። የቻይናና የጃፓን ጦርነት። ሌላው after overthrowing the Spanish Republic in the Spanish Civil War of 1936 up to 1939, General Francisco Franco established a right-wing authoritarian regime in Spain ይላል። አሁን እያወራን ያለነው ስለ ራይዝ ኦፍ ፋሺዝም ነው። ፋሺዝም ጣሊያን ውስጥ እንዴት ተነሳ አየን፣ ጀርመን ውስጥ እንዴት ተነሳ አየን፣ ጃፓን ውስጥ ተነስቷል አየን። በተጨማሪ ደግሞ እዛው ዩሮፕ ውስጥ ደግሞ ስፔን ውስጥ ደግሞ የስፔን ሪፐብሊክ መንግስትን ገልብጦ በእርስ በርስ ውጊያ በነበረ 3 ዓመታት በነበረ የእርስ በርስ ውጊያ ከ1936 እስከ 1939 በነበረ የእርስ በርስ ውጊያ ጀነራል ፍራንሲስኮ ፍራንኮ የስፔኑን ሪፐብሊካን መንግስት በመገልበጥ አዲስ የሆነ አውቶሪቴሪያን የሆነ አምባገነናዊ የመንግስት ስርዓት ማቋቋም ቻለ። ይህንን የመንግስት ስርዓት ሲያቋቁም ደግሞ በነ ጀርመኑ ናዚ እርዳታ ነበረ። there were indeed a Spanish fascist party that was founded in 1932. In the Civil War, Franco received support from Nazi Germany and Fascist Italy. አሁን ጀነራል ፍራንሲስኮ ፍራንኮ ስፔን ውስጥ አውቶሪቴሪያን ዲክታቶሪያል እና ፋሺስት የሆነ መንግስት ሲያቋቁም ወይም ደግሞ የፋሺስት ፓርቲ ሲያቋቁም እሱ የፋሺዝም አንቀርቃኝ ሆኖ ወይም ደግሞ የፋሺዝም ስርዓት ተከታይ ሆኖ አይደለም። ነገር ግን ያኔ በጦርነቱ ለ3 ዓመታት በነበረው የፋሺዝም ስርዓት ውስጥ ይቅርታ በ3 ዓመታት ከ1936 እስከ 1939 በነበረበት የእርስ በርስ ውጊያ ላይ ከጀርመኑ ናዚና ከፋሺስቱ ጣሊያን ድጋፍ ያገኘ ነበር። ሶ ለነሱ ድጋፍ እንደ ውለታ ነው የሱን መንግስት ስርዓት ከነሱ ጋር ለማመሳሰል የሞከረው ማለት ነው። however Franco was a fascist. he had no fascist ideology. ፍራንኮ የፋሺስት ፓርቲ መሪ ቢሆንም ዲክታቶሪያል መንግስት ይመራ የነበረ ወይም ደግሞ ዲክታቶሪያል መንግስትን ስፔን ውስጥ ኢንትሮዱስድ ቢያደርግም ፋሺስት አልነበረም። በተጨማሪ ደግሞ የፋሺስት አይዲዮሎጂ አራማጂም አልነበረም ማለት ነው። he had a mass popular movement behind him like the movement in Italy and Germany, but Francisco regime cannot be defined as a fascist ይላል። ፍራንሲስኮ በወቅቱ ዲክታቶሪያል ቢሆንም አውቶሪቴሪያን ቢሆንም ግን የነበረው ህዝብ በጣም ይፈልገውና የወደው ስለነበረ ልክ በጣሊያን ውስጥ እንደነበረው የፋሺስት መንግስት እንደ ሞሶሎኒና ጀርመን ውስጥ እንደነበረው የናዚ መንግስት እንደ አዶልፍ ሂትለር መንግስት ልክ እንደነሱ ሁሉ በጣም ብዙ ህዝቦች ይከተሉት ነበር ወይም ደግሞ ብዙ ደጋፊዎች ነበሩት ማለት ነው። ነገር ግን የፍራንሲስኮን መንግስት ምን ልንለው አንችልም፣ ፋሺስት ልንለው አንችልም። አውቶሪቴሪያን ነው፣ ዲክታቶሪያል ነው፣ ግን የፋሺስት መንግስት ልንለው አንችልም። Between 1933 and September 1939, Britain and France failed to oppose German expansion and rearmament. They didn't resist Hitler's action ይላል። ቀደም ብለን ማይተነው ነበር አፒዝመንት ፖሊሲ ከ1933 አዶልፍ ሂትለር ስልጣን ከያዘበት ጊዜ ጀምሮ እስከ 1939 ድረስ ወይም የሁለተኛው ዓለም ጦርነት ችቦ እስኪለኮስ ጊዜ ድረስ ብሪቴንና ፍራንስ ምንም አይነት ተቃውሞ በጀርመን ላይ አንስተው ያቆም ነበር። ጀርመን ለምታደርጋቸው እያንዳንዱ እንቅስቃሴዎች ድጋፋቸውን ይሰጡ ነበር። በተጨማሪ ደግሞ ጀርመን ለምታደርጋቸው እያንዳንዱ ወረራዎች ድጋፋቸውን ያደርጉ ነበር፣ ስምምነታቸውን ይፈጽሙ ነበር። because of what their appeasement policy እንዳይረሳ። አፒዝመንት ፖሊሲ ማለት ነው። አፒዝመንት ማለት ማባበል ማለት ነው። ለሆነ አካል የሚፈልገውን ነገር መስጠት እንደማለት ነው። ወይም ደግሞ ያ አካል እንዳይቆጣ ወይም ደግሞ እንዳይናደድ ምንም መንከባከብ ማለት ነው አፒዝመንት ማለት። ሶ የጀርመኑ ሂትለር በጣም በወቅቱ ይፈራ ስለነበረ እነዚህ ብሪቴንና ፍራንስ ደግሞ ይሄ መንግስት ከሌሎች መንግስታት ጋር አብሮ እነሱ ላይ ጦርነት የሚከፍት ከሆነ ለአንድና ለመጨረሻ ጊዜ መጥፋታቸው እንደሆነ ስለሚያውቁ ወደ ጦርነት ላለመግባት አዶልፍ ሂትለር ተነስቶ ቼኮስሎቫኪያ መውረር ፈልጋለሁ ሲል አረ ውሰድ ችግር የለም፣ ሰደተንላንድን ፈልጋለሁ፣ አረ እንደ ችግር የለም፣ አረ በጸበል እዛው ውሰድ፣ እሺ ተነስቶ ፖላንድ መውረር ፈልጋለሁ፣ አረ ውሰድ። በቃ ይሄን አይነት ፖሊሲ ይከተሉ ነበር። አዶልፍ ሂትለር ምንም አይነት ስምምነት ጠርቶ የሆነ ስምምነት ማስፈረም ሲፈልግ በምንም አይነት ተቃውሞ አይቀርብበትም ነበር። ሁሉም ተስማምቶ ይፈርምለት ነበር። ይህ ስርዓት አፒዝመንት ፖሊሲ ይባላል። የዚህ አፒዝመንት ፖሊሲ ድራፍት ያደረገው ማን ነው? የብሪቴኑ የወቅቱ መሪ ቻምበርሊን ነበር። የብሪቴኑ ፕሬዝዳንት ቻምበርሊን ነበር። ብሪቴንና ፍራንስ ይሄንን ፖሊሲ ይከተሉ ነበር። The policy of making political and territorial concessions to Hitler in the hope of satisfying him instead of resisting him was the policy that became known as appeasement ይላል። አሁን የተናገርኩት ነው። በቃ ፖለቲካሊ እንዲሁም ደግሞ ቴሪቶሪያሊ ወይም ደግሞ በፖለቲካውን ጉዳይ በግዛት ጉዳይም ሂትለር የሚፈልገውን ነገር የማሟላት ሂደት ይከተሉበት የነበረው ፖሊሲ የብሪቴንና የፍራንስ አፒዝመንት ፖሊሲ ብለን እንጠራዋለን። ብሪቴን and France allowed an appeasement policy until September 1939 ይላል። ብሪቴንና ፍራንስ ይሄን አፒዝመንት ፖሊሲ ለ6 ዓመታት ያክል ለ7 ዓመታት ያክል ከ1930 እስከ 1939 ድረስ እስከ ፖላንዱ ወረራ ድረስ
ሲከተሉት ቆይተዋል ወይም ደግሞ ለጀርመን ይሄንን ማባቢያ ሲሰጡ ወይም ደግሞ አፒዝመንት ፖሊሲን ሲከተሉ ቆይተዋል they followed this policy because they were not ready for war and did not want to go to war ይላል ይሄንን ፖሊሲ የሚከተሉ የነበረበት ምክንያት ምንድነው አንድ ጦርነት አይፈልጉም በወቅቱ ጦርነት መዋጋት አይፈልጉም ነበር ሁለት ደግሞ ለጦርነትም ዝግጁ አልነበሩ ሶ በእነዚህ ምክንያቶች ብሪቴን እና ፍራንስ ይሄን አፒዝመንት ፖሊሲ ማለት ነው እሺ በጣም ጥሩ in 1938 Hitler incorporated Austria under the pretext of uniting Austro-Germany with Germany ይላል አሁን አዶልፍ ሂትለር አንድ ነገር አሰበ ያኔ የጀርመን ዩኒፊኬሽን ጊዜ አለ ሁለት ስቴቶች የጀርመን ዩኒፊኬሽን ማምጣት ይችላሉ ነበር አንደኛው አውስትሪያ ነች ሁለተኛው ፕሩሺያ ነች ፕሩሺያ የጀርመን ስቴቶችን በመሰብሰብ ያውናን ጀርመን መስርታለች እሺ ግን የጀርመን ግዛት የሆነችው አውስትሪያ ደግሞ ተገንጥላ ቀርታለች ስለዚህ አውስትሪያ ውስጥ ያሉ ትውልደ ጀርመናውያን ወደ ሀገራቸው መመለስ አለባቸው ወይ ደግሞ እነዚህ አውስትሪያ ውስጥ ያሉ ጀርመናውያን ከሀገራቸው ህዝቦች ጋር ተቀላቅለው መኖር አለባቸው ሶ የአውስትሪያ ጀርመኖች አውስትሪያ ውስጥ ያሉ ጀርመኖች ዩናይትድ መሆን አለባቸው ከኖርማል ጀርመኒ ህዝቦች ጋር ዩናይትድ መሆን አለባቸው በሚል 1938 ላይ አውስትሪያን ተቆጣጠረ አውስትሪያን ያቺ ጠንካራ የነበረች መንግስት ባንደኛ ዓለም ጦርነት ላይ ያን ጠንካራ የነበረችው መንግስት ተቆጣጠራት ሂትለር ቀጠለ similarly Hitler annexed parts of Czechoslovakia in 1939 under the pretext of uniting Sudeten Germany with Germany ይላል አሁን እንግዲህ ተመልከቱ ድጋሚ ሆነ ቼኮስሎቫኪያ የምትባል ደግሞ ዩሮፓዊት ካንትሪ አለች ደግሞ በዚህ እቺ ካንትሪም ደግሞ እንግዲህ አሁን ከጀርመን ጋር አንድ የሚያደርጋት የጀርመናውያን ዜጎች ይኖሩባታል ልክ እንደ አውስትሪያ ሁሉ ሶ እነዚህ ቼኮስሎቫኪያ ውስጥ የሚኖሩ ጀርመናውያንን ከጀርመን ጋር መቀላቀል በሚል ኮንቴክስት ወይም ፕሪቴክስት አማካኝነት ጀርመን በዚህ ሰበብ ቼኮስሎቫኪያን ወደ ጀርመን ግዛት ቀላቅያታለሁ ብሎ አወጀ ቼኮስሎቫኪያን ወረረ ተቆጣጠረ ከዛ ሂትለር ምንድነው መሰረው ሲባል 1939 ላይ ቼኮስሎቫኪያን ወረረ ያለው ምክንያቱም ምንድነው ሲባል ሰደተንላንድ አካባቢ ላይ ወይም ደግሞ ሰደተን የምትባል ኤሪያ ላይ የሚኖሩ ጀርመናውያን አሉ ሶ እነሱን ወደ ጀርመን ለማጠቃለል በሚል ቼኮስሎቫኪያን ተቆጣጠረ ያለው እሺ ቀጠለ ጉዳዩ in 1938 Britain France and Germany signed the Munich deal the Munich agreement allowed Germany to take parts of Czechoslovakia ይላል ቼኮስሎቫኪያን ከመወረሩ በፊት ራሷን ብሪቴን እና ፍራንስን ከ1938 ላይ የሙኒክ ከተማ ይሄንን ኳስ የምትከታተሉ አብዛኞቹ ታውቁታላችሁ የባየር ሙኒክ ከተማ ማለት ነው ወይም ደግሞ ጀርመን ውስጥ አሉ ከሚባሉ ትልልቅ ከተሞች ውስጥ አንዷ ነች ወይም ደግሞ ባየር ሙኒክ ተብሎ የሚጠራው ኃያሉ የጀርመን ክለብ ያለበት ከተማ ሶ ሙኒክ ውስጥ አንድ ስምምነት ተጠራ ይሄም ሙኒክ ዲል ይባላል በዚህ ሙኒክ ዲልም ብሪቴን እና ፍራንስ አዶልፍ ሂትለር እኔ ቼኮስሎቫኪያን ከጀርመን ጋር መቀላቀል ፈልጋለሁ አለ ብሪቴን እና ፍራንስ በሙሉ ሐሳብ አጸደቁ በዚህ ስምምነት ቼኮስሎቫኪያ በጀርመን እንድትወሰድ ወይም ደግሞ ቼኮስሎቫኪያ በጀርመን ኢንቬድ እንድትደረግ ፈቀዱ ማለት ነው ሲሚላርሊ ይላል በተመሳሳይ ኢታሊ ኦኩፓይድ አልባኒያ ኢን ኤፕሪል 1939 በአሁን በዚህ ሰዓት ብሪቴን ፍራንስ እሺ ከማለቶች ምንም የሚያመጡት ነገር አልነበረም ኢታሊያም ከሷም አቅም ብሶ 1939 ላይ አልባኒያን ወረረች አልባኒያን ተቆጣጠረች then Britain and France realized that the interest of dictators were unlimited and they wanted an alliance with the USSR ይላል ከዛ ብሪቴን እና ፍራንስ በዚህ ሰዓት አንድ ምክር መከሩ ይሄ ነገር ምን ይሻላል እነዚህ ዲክታቶሪያል የሆኑ መንግስቶች እነዚህ አምባገነናዊ የሆኑ መንግስቶች እኛ ከዛሬ ነገ ያለን እየፈራናቸው ዝም ብንል እነሱ ደግሞ አምሮታቸው አልተጠገብ ብሏል ወይም ደግሞ የነሱ ፍላጎት ቅጡን አጥቷል ሶ አሁን በአሁን ሰዓት እኛ ህብረት ያስፈልገናል ሶ እነሱ ቀድሞ ህብረት ከመፍጠራቸው በፊት እኛ ከዩኤስኤስአር ሶ ከሶቪየት ዩኒየን ጋር ወይ ከነራሻ ጋር ህብረት በመፍጠር ቶሎ እነዚህን አካል ማስቆም አለብን የሚል ውሳኔ ወሰኑ ማለት ነው ነገር ግን ተቀደሙ in 1939 Germany and the USSR signed the Nazi Soviet Pact or non-aggression pact ይላል ጀርመን እና ሩሲያ ወይም ደግሞ አዶልፍ ሂትለር እና ጆሴፍ ስታሊን በወቅቱ ሂትለርን ይፈራው ነበር ለምን እንዳይወሩ ይፈራ ነበር ሂትለር በወቅቱ ጆሴፍ ስታሊን ያን ያለ ወረራ መውጣት አይፈልግም ነበር ሶ ሂትለር እና ጆሴፍ ስታሊን ሁለቱ ዲክታቶሪያል መንግስቶች ይሄንን ፊርማ ተፈራረሙ ምን ናዚ ሶቪየት ፓክት ይባላል ይህ ፓክት ወይም ይህ ስምምነት ምንድነው የናዚ መንግስትና የሶቪየት መንግስት ነን አግሬሽን ማለት ቻሌንጅ ላለመደራረብ ወይም ደግሞ ራስ በራስ ላለመዋጋት ኒውትራል ሆኖ ለመቆየት ተቃራኒ ላለመሆን ይህን ስምምነት ተስማሙ በተጨማሪ ደግሞ ፖላንድን ለሁለት ለመከፋፈል ለምን በሁለታቸው መካከል ያለችው ፖላንድ ነችና ሶ ሁለቱን ሀገራት ታጋጭ የምትችለው እሷ ነበረች ለምን ሁለቱም ሀገራት ደግሞ ባልካን አካባቢ ላይ ኢንተረስት አላቸው ሶ በዚህ ኢንተረስታቸው እንዳይጋጩ በዚህ ስምምነት የተስማሙት ምንድነው ፖላንድን ኢስተርኑን ሩሲያ ልትወስድ የቀረውን አብዛኛውን ክፍል ደግሞ ሩሲያ በጀርመን ልትወስድ ተስማምተው ነበር
ነገር ግን ይላል finally Germany invaded Poland on 1 September 1939. This event marked the beginning of World War II. On September 3, 1939, Britain and France declared war on Germany ይላል። ነገር ግን ጀርመኒ ለሶቪየት የገባችውን ቃል አፍርሳ ሴፕቴምበር 1 ላይ 1939 ላይ ፖላንድን ወረረቻት። መጻፋችሁ ላይ ስላልተጠቀሰ እዚህ ጋር አላስገባውትም። ጀርመን ፖላንድ ስትወር አንድ የሆነ የተጠቀመችው ስትራቴጂ አለ። ይሄም ብሊዝሪክ በመባል ይጠራል። ኤግዛሞችን ስንሰራ እናገኘዋለን ቃሉን እዛ ላይ ማውራታችን አይቀርም። ሶ ብሊዝሪክ ማለት ነበር ፎኒ ዋር ኦር ላይትኒንግ ዋር ማለት ነበር፣ መብረቃዊ ጥቃት። ሶ ሂትለር ፖላንድን በአየርም በመሬትም በቃ 24 ሰዓት ነበር የደበደባት። ምን ነበር ያለው ያንን ኦፕሬሽን ፎኒ ዋር ኦር ደግሞ ላይትኒንግ ዋር ነበር ያለው፣ መብረቃዊ ጥቃት በማካሄድ ፖላንድን ቶሎ መውረር። ሶ ፖላንድን ሴፕቴምበር 1 ላይ ወረረ። ከሁለት ቀን በኋላ ብሪቴንና ፍራንስ ጀርመን ላይ ጦርነት አወጁ። የሁለተኛው ዓለም ጦርነት ችቦ ተለኮሰ። መቼ? ሴፕቴምበር 1 ይሄ ማለት ነው። ሶ የሁለተኛው ዓለም ጦርነት እንግዲህ እንዴት ሄደ ወይም ደግሞ እንዴት ሲካሄድ ቆየ የሚለው ደግሞ እንዴ the course of the world war the second Poland was not able to withstand German air and ground attack. The Germans called this their Polish campaign as Blitzkrieg or lightning war. So ያው እንደውም ዚኖቱ ላይ አለ እንግዲህ ጦርነቱ በፖላንድ ወረራ ጀመራለን። ፖላንድ በምንም ይስር ተቋቋም አልቻለችው ነበር። ለምን? ሂትለር ይሄንን ፖሊሲ እየተከተለ ነበር ወይም ደግሞ ይሄንን ስርዓት እየተከተለ ነበር። ምንድነው እሱ? ላይትኒንግ ዋር፣ መብረቃዊ ጥቃት በአየር በምድር ፖላንዶች ምንም ባልተጠበቁበት መልኩ ዱብዳ ነበር ያወረደባቸው። ሶ ሂትለር ማይታሰብ ዱብዳ ፖላንድ ላይ አውርዶባት ፖላንድ ሙሉ ለሙሉ በዚህ ብሊዝሪክ በተሰኘ ፖሊሲ አማካኝነት መቆጣጠር ችሏል ማለት ነው። Despite the Soviet Germany non-aggression pact of 1939, the Nazi invaded Russia in June 1941. Hitler expected a quick victory but Russia proved to be a strong enemy and harassed the invaders ይላል። ሂትለር አሁንም ደግሞ ሶቪየት ናዚ ፓክትን ወይም ደግሞ non-aggression ፓክቱን በመጣስ ሩሲያን ወረራት። 1939 የተፈራረሙት ስምምነት በመጣስ 1941 ላይ ከሁለት ዓመት በኋላ ከጦርነቱ ጀምሮ 2 ዓመት በኋላ ምንም አይነት ተኩስ ያልነበረበት ጊዜ ነበረ። ከፖላንድ ወረራ ውጪ ጦርነቱ እስከዚህ ጊዜ ድረስ ምንም አልነበረም። ነገር ግን ሂትለር ሩሲያን ሲወር ከዚህ ጊዜ ጀምሮ ቀን በቀን የመሳሪያ ተኩስ ነበረ ማለት ነው መላው ዓለም ላይ። ሶ ሂትለር 1941 ላይ ሩሲያን ወረረ። ነገር ግን ሩሲያን ሲወር የ8 ሳምንት ኦፕሬሽን ብሎ ነበር የሰጠው ወይም ደግሞ በ8 ሳምንት ውስጥ ሩሲያን የመውረር ኦፕሬሽን ነበር ሊያካሄድ የነበረው። ነገር ግን አይደለም በ8 ሳምንት አመታትም ፈጅቶ ሊይዝ አልቻለም። ለምን? በወቅቱ የክረምት ወቅት ገብቶ ነበር። ያ የክረምት ወቅት ደግሞ ሩሲያ ደግሞ ወደ ፖላር አካባቢ በመገኘቷ በጣም የሂትለር ወታደሮች በረዶ ሊቋቋሙ አልቻሉም። አየር ንብረቱ ከአቅማቸው በላይ ሆነ። በተጨማሪ ደግሞ ከበረዶም በላይ ደግሞ ሰፕላይ በማጣታቸው ምክንያት የሂትለር ወታደሮች በሩሲያ መጀመሪያ ድሉ የሂትለር ቢሆንም እነ ሞስኮን መቆጣጠር ቢችልም አብዛኛውን የስታሊን ሜን ኤሪያዎችን መቆጣጠር ቢችልም በስተመጨረሻ ግን ስታሊን ግራንድ ላይ በመሸነፍ እዛ ላይ ነው የመጀመሪያ ሽንፈቱን ያስተናገደው። ከዛ በኋላ እየተገፋ እስከ በርሊን ድረስ የሩሲያ ጦር መምጣት ችሏል ማለት ነው። The German army invaded France in May 1914 ይላል። አሁን ሂትለር በሁለቱም አቅጣጫ ወረራውን እያካሄደ ነው። በምስራቅ ፖላንድን ጨርሶ ቼኮስሎቫኪያን ወሮ ከባልካን ስቴቶች አልፎ 1941 ላይ ሩሲያን ወሯል። በዚህ በኩል በምዕራብ በኩል በዌስተርን በኩል ደግሞ 1940 ላይ ፍራንስን ወረረ። ስሩ ፖላንድ ኤንድ ቤልጂየም ይላል። በፖላንድና በቤልጂየም በኩል ጦሩ ልኮ በሁለት አቅጣጫ ፈረንሳይን ወረረ። ይቺ የፈረደባት ፈረንሳይ በአንደኛው በሁለተኛው ዓለም ጦርነት በጀርመኒ ሙሉ ለሙሉ ተወራ ነበር። The French resisted collapsed in an occupied France. The Nazi formed a puppet government headed by Marshal Pétain at Vichy in France ይላል። ከዛም የፈረንሳይ መንግስት ምን ሊቋቋም አልቻለም፣ ተሸነፈ። ሂትለር ሙሉ ለሙሉ ፈረንሳይ ተቆጣጠረ። ነገር ግን በወቅቱ ማርሻል ፔቲን የሚባለው የፈረንሳይ ኮማንደር ከሱ ጋር ስምምነት በመፍጠር በሳውዘርን ፈረንሳይ ኤሪያ አካባቢ ያለችውን ግዛት የቪጂ ገቨርንመንት ወይ ደግሞ ጊዜያዊ የሆነች አነስተኛ ገቨርንመንት በማቋቋም ይችንም ፑፔት ወይ ገቨርንመንት ወይ ደግሞ ዘቪቺ ገቨርንመንት በማቋቋም ማርሻል ፔቲን ያችን ፈረንሳይ ያለ ያስተዳድር ያለችን ግዛት የቀረውን ሰፊውን የተቀረውን የፈረንሳይ ግዛት ደግሞ ሙሉ ለሙሉ አዶልፍ ሂትለር ወደ ጀርመን አጠቃለለ ማለት ነው። ከዚህም በመቀጠል ጀነራል ቻርልስ ዲ ጋሌ formed a French free movement in England and determined to continue a war of liberation. Hitler launched a devastating air attack on Britain. So Hitler ከዚህ በኋላ በወቅቱ የፈረንሳይን ሲወር የፈረንሳይ ሙሉ ለሙሉ በጀርመን ቁጥጥር ስር ወድቃለች። ሶ
ፈረንሳይ ኮማንደር የነበረው ጀነራል ቻርልስ ዲጓሌ የተሰኘው ሰው ብሪቴን ውስጥ እንግዲህ ከሀገራቸው ውጪ እንግሊዝ ውስጥ ጊዜያዊ የነፃ የፈረንሳይ መንግስት በማቋቋም ለፈረንሳይ ነፃነት ሲታገል ቆይቷል ማለት ነው። ከዚህም በተጨማሪ ሂትለር ፈረንሳይን ከተቆጣጠረ በኋላ ደግሞ በዌስተርን በኩል ወዴት አመራ? ወደ ብሪቴን አወራ። ብሪቴንን በአየርም በመሬትም ድብደባው ማካሄድ ጀመረ። Fighters aircrafts fought overhead for months as the Luftwaffe or the German Air Force and Royal Air Force fought for control of Britain skies before a full-scale invasion of Britain ይላል። በወቅቱ አዶልፍ ሂትለር በመጀመሪያ ብሪቴንን ለመውረር የላከው የአየር ጦር ነበረ። ይህም የጀርመን ጦር ሉፍትዌፍ ይባል ነበረ። ይህ ጀርመኒስ ኤር ፎርስ ነው ወይም ደግሞ የጀርመን አየር ኃይል ነበረ ሉፍትዌፍ የሚባለው። የብሪቴኑ ደግሞ ብሪቴን ሮያል ፎርስ ይባል ነበረ። ሮያል ኤር ፎርስ ወይም ደግሞ ራፍ ባጭሩ ሲጻፍ RAF የመጀመሪያዎቹ ሮያል ኤር ፎርስ። ይሄ የብሪቴን አየር ኃይል ነው። የጀርመን አየር ኃይል ደግሞ ሉፍትዌፍ ይባል ነበር። የጀርመኑ አየር ኃይል ሉፍትዌፍ ብሪቴንን ለብዙ ቀናት መደብደብ ችሎ ነበር። ነገር ግን ብሪቴን በዚህኛው የዓለም ጦርነትም በሁለተኛው ዓለም ጦርነት በመጀመሪያው የዓለም ጦርነት ላይ ታንክን የመሰሉ አዳዲስ መሳሪያዎችን ወደ ዓለም እንዳስተዋወቀች ሁሉ በዚህ ሁለተኛው ዓለም ጦርነትም ከሉፍትዌፍ ወይም ከጀርመን በሚደርስባት የአየር ጥቃት ለመከላከል ስትል ራዳር የተሰኘ አዲስ የጦር መሳሪያን አገልግሎት ላይ ማዋል ችላለች። ወይም ደግሞ የአየር ጥቃት ለመከላከል ይህንን ራዳር የተሰኘውን አዲስ የጦር መሳሪያ ብሪቴን በሁለተኛው ዓለም ጦርነት መጠቀም ጀምራለች ማለት ነው። ሌላው The Luftwaffe initially targeted the British Royal Air Force, but turned to terroring bombing of London. የጀርመን አየር ኃይል ወይ ደግሞ ሉፍትዌፍ መጀመሪያ ጥቃቱን ያካሄደ የነበረው የብሪቴንን አየር ኃይል ለማውደም ነበር፣ ወይም ደግሞ የብሪቴንን የጦር አውሮፕላኖች ሙሉ ለሙሉ ለማውደም ነበር። ነገር ግን በኋላ እነሱን ማውደም ስላልቻለ ጥቃቱ ስለከሸፈበት ቀጥታ ጥቃቱን ወዴት አዞረ? ለንደንን ወይም ደግሞ የብሪቴንን ከተሞች ወደ ማውደም ዞረ። በዚህ አማካኝነት ለንደንን ድምጥ ማጥፋት ችሎ ነበር። Nevertheless, the British invented the used a new detection instrument, radar, then called RDF, radio direction finding, to locate the attackers beforehand. ከዛም ብሪቴን እንግዲህ በአጭር ቀናቶች ውስጥ ይሄንን መሳሪያ ፈለሰፈች። ራዳር የተሰኘው አሁን ዓለም የሚጠቀመው መሳሪያ። ይሄ መሳሪያ በረጅሙ ሲጻፍ RDF ባጭሩ ነው። በረጅሙ ሲጻፍ ራዲዮ ዳይሬክሽን ፋይንዲንግ ይላል። አቅጣጫ ፈላጊ ወይም ደግሞ ጥቃት አውሮፕላን ጥቃት ከመፈጸሙ በፊት ጥቃት ሊፈጽም እንደሆነ ከዚህ አቅጣጫ ላይ ከዚህ ዲግሪ ላይ ከዚህ አንግል ላይ ይሄ እንደዚህ ጥቃት ሊፈጸም ነው በመንገር ያንን ኤር አታክ ከዛው ካየር ላይ ማክሸፍ የሚችል መሳሪያ ፈለሰፈች ማለት ነው። Indeed, the RAF considerably reduced the number of German bombers and fighters planes in air battles ይላል። ይሄም ራፍ የተሰኘው ወይም ደግሞ ራፍ የተሰኘው የብሪቲሽ ሮያል ኤር ፎርስ ወይም ደግሞ አየር ኃይል በዚህ ቴክኖሎጂ በመታገዝ የጀርመን አየር አጥቂዎችን ወይም ደግሞ አየር ኃይሎችን በአየር ላይ እዛው በቦምባቸው ከነቦምባቸው ማስቀረት ችሏል ማለት ነው። In a long-running campaign, German U-boats attempted to deprive the British isles of necessary cargo from the United States. Shipments were reduced considerably by the U-boats ይላል። አሁንም ደግሞ በተጨማሪ ደግሞ ጀርመን በአየር ላይ ሲያቅታት አሁን በመሬት በተዋጊ ወታደሮች በተጨማሪ ደግሞ በሰርጓጅ መርከቦቿ ሁሉ የብሪቴንን ሰርጓጅ መርከቦች ማውደም እንዲሁም ደግሞ ብሪቴን ከአሜሪካ ጋር የሚያደርጓትን እነዚህ የባህር ግንኙነቶች የሚያደርጉ መርከቦቿን በሙሉ ማስጠምና ማውደም ጀመረች። However ይላል በወቅቱ ብሪቴን የብሪቴን ፓርላማ ስብሰባ አደረገ። የመንግስት ቅየራ ተደረገ። ትልቁ ለብሪቴን አሸናፊነት ትልቁን አስተዋጽኦ የተወጣ ድርጊት ነበር። However, Winston Churchill, who had replaced Neville Chamberlain as a Prime Minister of Britain in May 1914, refused to seek peace, stating that we shall never surrender. ይህ ንግግር እንግዲህ we shall never surrender በፍጹም እጅ አንሰጥም። ይህ ንግግር የዊንስተን ቸርችል ነው። በብሪቴናውያን ልብ የማይጠፋ ለብሪቴናውያን የሁለተኛው ዓለም ጦርነት ድል ያለመወረር ቆይታ ወይም ደግሞ ሳይወረሩ በነጻነት ለመቆየታቸው ትልቁን አስተዋጽኦ የተወጣ መሪያቸው ነበር። ፓርላማው በወቅቱ የነበረውን ይሄን የአፒዝመንት ፖሊሲ ሊከተል የነበረውን ቻምበርሊንን ከፕራይም ሚኒስተርነት አውርዶ ማንንም ይንቀው የነበረና እንደውም በተለይ ዊንስተን ቸርችል አንድ የሚደነቅላቸው ነገር ለሁሉም ይሰጡ የነበረው ምላሽ ከዛ በፊት የወደፊቱ ብሪቴን መሪ ነኝ እያሉ ነበር ይናገሩ የነበረውና እንደውም ከባለቤታቸው ጋር እንኳን ተጣልተው ባለቤታቸው የሆነ ነገር ሲናገሯቸው እንዲህ የምትናገሩ የወደፊቱ የብሪቴንን ጠቅላይ ሚኒስትር ነው ብለው ይናገሩ ነበርና ያሉትም አልቀረም። ሁሉም ሰው እንደብድ ነበር የሚያቸው። ነገር ግን እኒህ ሰው የብሪቴን መሪ በመሆን
ወታደሮቻቸው በወኔ በመምራት ህዝቡን በወኔ በማንቀሳቀስ ለሀገራቸው ነጻነት መቆም ችለዋል ማለት ነው። After Germany's failure in the Battle of Britain, Operation Barbarossa, the German invasion of the Soviet Union commenced on June 22, 1941 ይላል። ጀርመኒ ብሪቴን ላይ ያደረገችውን ጥቃት ሳይሳካላት ሲቀር ወይም የብሪቴን ወረራ ሳይሳካላት ሲቀር ሙሉ ለሙሉ ፊቷን ወደ ሩሲያ በማዞር ኦፕሬሽን ባርባሮሳ ብላ በመሰየም ወይም ደግሞ አዶልፍ ሂትለር ጀርመንን ሩሲያን በ8 ሳምንት የመውረር ኦፕሬሽን ባርባሮሳ የሚባል ሚሽን በማዘጋጀት 1941 ጁን 22 ላይ በዚህኛው በኩል ደግሞ ማለትም በኤዥያ በኩል ደግሞ ያለችው ጃፓን ደግሞ በሁለተኛው ዓለም ጦርነት ሌላው ነው ሚስቴክ ሰራች። ጃፓን attacked the US naval base at Pearl Harbor on the Pacific island of Hawaii in 1941. Then USA declared war on Japan. በጦርነቱ ምንም አይነት ተሳትፎ ሳታደርግ ዝም ብላ መሳሪያ ብቻ እየሸጠች የተቀመጠችዋን ስትሮንግ ኤንድ ፓወርፉል የነበረችዋን አሜሪካን ሲያቀብጣት ጃፓን ነካካቻት። ይሄ ምንድነው? የአሜሪካን የባህር ጦር ቤዙን ወይም ደግሞ የአሜሪካ የባህር ጦር ቤዙ ያለበትን ፒርል ሃርበር የተሰኘዋን ሃዋይ ደሴት አካባቢ ወይም በአሜሪካ ሃዋይ ደሴት አካባቢ ያለውን የአሜሪካን የባህር ጦር አጠቃች። ማን? ጃፓን። በዚህም 1941 ላይ አሜሪካ ጃፓን ላይ ጦርነት አወጀች ማለት ነው። The Pearl Harbor incident made the war fully awarded. The entry of USA into the war upset the balance of power in the ongoing ይላል። እስከዛ ጊዜ ድረስ እንግዲህ ጀርመን በአንድ በኩል ፈረንሳይ ሙሉ ለሙሉ ተቆጣጥራለች፣ ብሪቴንን አዳክማለች። ብሪቴን እየተንገዳገደች ነው ያለችው፣ መከላከል ላይ ብቻ ነች፣ ራሷን ነፃ የማውጣት ትግል ላይ ያለችው ብሪቴን እያከተመላት መጥቷል። በዛ በኩል ደግሞ ሩሲያ አብዛኛው ግዛቶቿ ተይዘዋል። እድሜ ለክረምት ወራት ደግሞ ጀርመኖች እንዲሸነፉ ምክንያት ሆኗል። ነገር ግን ጀርመን ደግሞ በዚህ በኩል አሜሪካ መግባቷ የሩሲያውን ጦርነት ትኩረት እንዳትሰጠውና በሩሲያው በኩል እንድትሸነፍ አድርጓታል። ነገር ግን አሜሪካ ባትገባ ኑሮ የዛ ጦርነት አሸናፊ ጀርመን እና ጣሊያን እንደሚሆኑ ማንም የሚገምተው ነገር ነው። ሶ አሜሪካ ወደ ጦርነቱ ገባች። ይሄም ደግሞ የመላው የዓለም ጦርነት አደረገው አሜሪካ በዚህ ጦርነት መካፈሏ። በሁለተኛ ደረጃ ደግሞ የጦርነት ባላንሱንም ቀየረው። በአንድ ጊዜ አሸናፊ ይሆናሉ ተብሎ ከተጠበቁ ሀገራት ልክ እንዳንኛ ያለን ጦርነት ሁሉ በአንድ ጊዜ ሽፍት አደረገው ማለት ነው። In August 1942, the war was being fought in several fronts situated in Eastern Europe ይላል። እንግዲህ ከኦገስት 1942 ጀምሮ በጦርነቱ በተለያዩ ፍሮንቶች ወይም በተለያዩ ግንባሮች በምስራቅ አውሮፓ በተጨማሪ ሰሜን አፍሪካ፣ ሜዲትራኒያን ባህር፣ ቡርማ ማለት ኤሽያ ውስጥ ነው፣ ሚድል ኤሽያ፣ ቻይና፣ እነዚህ ጃፓን ነች እንግዲህ እነዚህ ጦርነቶች የምታካሂደው። እንዲሁም ደግሞ አትላንቲክ ላይ ደግሞ አሜሪካ ነች። ኤንድ አትላንቲክ ኤንድ ፓሲፊክ በእነዚህ ሁሉ ግንባሮች ላይ በምስራቅ አውሮፓ፣ በሰሜን አፍሪካ፣ ሜዲትራኒያን ባህር፣ ቡርማ፣ ቻይና፣ አትላንቲክ ኤንድ የፓሲፊክ ኦሽን እነዚህ ኤሪያዎች ላይ በሙላ ጦርነቱ እየተካሄደ ነበር ማለት ነው። Elsewhere, fierce battles were still raging in North Africa. The German forces commanded by General Erwin Rommel had dominated the Desert War since 1941 ይላል። በጣም ተደጋጋሚ የሆኑ ከባባድ ጦርነቶች ከዚህ ጊዜ ጀምሮ መከሰት ቀጠሉ፣ ወይም ደግሞ የተለያዩ ጦርነቶች መካሄድ ቀጠሉ። በሰሜን አፍሪካ ላይ ወይም ደግሞ ሰሜን አፍሪካ በረሃማ አካባቢዎች ላይ የራሱን ኮሎኒያል የጀርመንን ኮሎኒያል ሩል እያስፋፋ የነበረው የጀርመኑ ኮማንደር ጀነራል ኤርዊን ሮሜል የበረሃው ቀበሮ በመባል ይጠራል። ዘ ዲዘርት ፎክስ በመባል ይጠራል። በጣም ኃይለኛ ተዋጊ ነበረ። እስከ 1941 ድረስ ሰሜን አፍሪካ ላይ በረሃማው አካባቢ ላይ በጣም ነክሶ ነበር፣ ወይም እነ ብሪቴን እና እነ ፍራንስን ሰላም አሳጥቶ ነበር። ነገር ግን in 1942 the German nearly took Egypt ይላል። ጀርመን 1942 ላይ ኢጂፕትን ለመቆጣጠር በጣም ቀርባ ነበር ከብሪቴን ቀምታ ማለት ነው። in late October 1942 British and Commonwealth troops under General Bernard Montgomery launched a major attack against Rommel's troops ይላል። አሜሪካውን ጦርነቱን ተቀላቅላለች። ጦሯን ከፈረንሳይና ከብሪቲሽ ጦሮች ጋር አንድ ላይ አላይድ አድርጋለች። ሶ አላይድ ፓወርን እንደ አዲስ አሁንም ሁለተኛ ጦርነት ላይ አላይድ ፓወር ሆነው መንቀሳቀስ ጀምሯል። ሶ ልክ እንዳንደኛ ያለን ጦርነት ሁሉ አሁንም ካምፓይናቸውን ሲጀምሩ ወይም ውጊያቸውን ሲጀምሩ ከአፍሪካ ነው የጀመሩት። ሶ አፍሪካ ላይ ያለውን ይሄን ጀነራል ኤርዊን ሮሜልን በመጀመሪያ ተዋጉ። ይሄንንም የተዋጋው የብሪቲሽና የሌላው የአላይድ ፓወሮች ጦር መሪ የነበረው ጀነራል በርናርድ ሞንቲጎሜሪ ነበረ። ከዛም ማርሻል ሮሜልን አሸነፈ ማለት ነው። አላይድ ፎርስስ ላንድድ ኢን አልጄሪያ ኤንድ ሞሮኮ ኢን ኖቬምበር 1944 ይላል። 1942 ላይ የአላይድ ፎርሶች ወይም ደግሞ የአላይድ
ፓወሮች ኃይል ወይም ደግሞ ጦር አልጄሪያን አረፈ ማለት ነው። ደግሞ ጦሩ ዛ ማረፍ ቻለ። Fierce battle continued in the desert in Tunisia which came to an end with the victory of Allied troops ይላል። ጦርነቶቹ በተደጋጋሚ ሲካሄዱ ቆይተው በስተመጨረሻ ቱኒዚያ ላይ በቱኒዚያ በረሃ ላይ ተደጋጋሚ ሲካሄዱ ቆይቶ በስተመጨረሻም አላይድ ፓወሮች ማርሻል ሮሜልን ማሸነፍ ችለዋል ማለት ነው። In May 1943 the Axis forces in the northern Africa surrendered to the Allies. Then followed in July 1943 the invasion of the Italy ይላል። አላይድ ፓወሮች አክሲሶችን 1943 ጀምሮ ከሜይ ጀምሮ ማሸነፍ ጀምሮ ወይም ደግሞ በሰሜን አፍሪካ ላይ የነበሩ የአክሲስ ፓወሮች ለአላይዶች እጃቸውን ሰጡ። በተጨማሪ ደግሞ ጁላይ 1943 ላይ ደግሞ ጣሊያንን ወረሩ። ማኖች? አላይድ ፓወሮች። አላይድ ፓወርስ ማለት አሜሪካ፣ ራሽያ በሁለቱ የዓለም ጦርነት ላይ አላይድ ፓወር ማለት አሜሪካ፣ ራሽያ፣ ፍራንስ፣ ብሪቴን እነዚህ ናቸው። በተቃራኒ በኩል ደግሞ አክሲስ ፓወር ምንላቸው ደግሞ ጀርመን፣ ጣሊያን እና ጃፓን ናቸው። ሶ አክሲስ ፓወር ከተባላችሁ እነዚህ ሶስቱ ሀገራት ናቸው ማለት ፋሺስቶች ናቸው። ቪክተር ኢማኑኤል ዘሰርድ ይላል የጣሊያኑ መሪ ጣሊያን ስትወረር የጣሊያኑ ንጉስ ኪንግ ኦፍ ኢታሊ ዲፖዚትድ ሙሶሎኒ ኤንድ አፖይንትድ ማርሻል ፔትሮ ባዶግሊዮ አስ ፕራይም ሚኒስተር ኦፍ ኢታሊ ይላል። አገሬን ያወረርከው አንተ ነህ አለና ሙሶሎኒን ከስልጣን አወረደና ማርሻል ፔትሮ ባዶግሊዮን የጣሊያን ፕራይም ሚኒስተር አድርጎ ሾመ ማለት ነው። ጁን 4 1944 ይላል። ጁን 4 1944 ላይ አላይድ ትሮፕስ ኦኩፓይድ ሮም ይላል። እነዚህ አላይድ ቃል ኪዳኑ ሀገራት ሮምን ተቆጣጠሩ። አዛ ኢንድ ኦፍ ዘ ዋር ሙሶሎኒ was captured by Italian communists and shot by them ይላል። ከዛም ከጦርነቱ ማብቂያ በኋላ ጣሊያን ሰላም ሆነ ሲባል ሙሶሎኒ በራሱ ሀገር ዜጎች በጣሊያን ኮሚኒስቶች ተይዞ ተገደለ ማለት ነው። In 1945 and Mussolini was murdered by Italian communists. A few days later Germany unconditionally surrendered. Thus the war came to an end in Europe ይላል። ከሙሶሎኒ ሞት በኋላ በትንሽ ቀናት ልዩነት ውስጥ አዶልፍ ሂትለር ማለትም ጀርመኒ የጀርመን ወታደሮች እጃቸውን ሰጡ ወይም ደግሞ ጀርመኒ በጦርነት ተሸነፈች ማለት ነው። ሶ ጦርነቱ ጀርመን እጇን ስትሰጥ 1945 ላይ ጦርነቱ ዩሮፕ ላይ አበቃ ወይም ደግሞ ጦርነቱ ዩሮፕ ላይ came to an end ሆነ ማለት ነው። On 6 and 9 of August 1945 the USA dropped atomic bombs on the two Japanese cities of Hiroshima and Nagasaki respectively. Then the World War II ended with the victory of Allied powers. ከዚህም በተጨማሪ አላይድ ፓወሮች የአውሮፓውን ከጨረሱ በኋላ ኦገስት 6 እና ኦገስት 9 በሶስት ቀናት ልዩነት ውስጥ የሁለቱ የጃፓን ከተሞች በተከታታይ ሂሮሺማ እና ናጋሳኪ 1945 ላይ በአሜሪካ በአቶሚክ ቦምብ ተደብድበው ጃፓንም እጇን ለመስጠት ተገዳጅ ማለት ነው። ሶ በዚህ ማማካኝነት ሁለተኛው ዓለም ጦርነት ተጠናቀቀ። ሶ የጦርነቱ መጠናቀቅ ምን ይመስላል የሚለውን ስናይ አሁን ካየነው ጋር አሁን መጨረሻ ላይ ባየነው መልኩ የሚሄድ ነው። የመጀመሪያው ዘ ላንዲንግ ኦፍ USA or US force ወይም ደግሞ አሜሪካ ማለት ነው US British and Canadian force at Normandy or northern France on the June 6 1944 was a major breakthrough the Allied conquest of Europe. This invasion was named as Operation Overlord ይላል። እንግዲህ እነዚህ ኦፕሬሽኖች ከቅድም ጀምሮ ያየናቸው እንዳይረሱ ብሌዝሪክ or ፎኒ ዋር ወይም ደግሞ ላይትኒንግ ዋር የሚባለው ፖላንድ የተወረረችበት ከዛ ኦፕሬሽን ባርባራሳ ጀርመን ሩሲያን የወረረችበት ሚሽን ነው ወይም ደግሞ ኦፕሬሽን ነው። አሁን ደግሞ በጦርነቱ ማብቂያ ላይ ደግሞ አላይድ ፎርሶች የካናዳ የብሪቲሽ እንዲሁም የአሜሪካ ጦር አንድ ላይ ሆኖ ፈረንሳይ ላይ በማረፍ አውሮፓን ነፃ ለማውጣት የተንቀሳቀሱበት ኦፕሬሽን ኦቨርሎርድ ይባላል። ዘ ኮማንደር ኦፍ ዘ አላይድ ትሮፕስ አሜሪካን ጀነራል ድዊላይት ኤይዘንሃወር ይባል ነበር። የአላይድ ፎርሶች ወይም ደግሞ የአላይድ ፓወሮችን ጦር የሚመራው ደግሞ መሪ በወቅቱ አሜሪካዊው ድዋይት ኤይዘንሃወር ይባል ነበር። ወደ 150,000 እግረኛ ወታደሮችን 5300 የጦር መርከቦችን እንዲሁም 12000 የጦር አውሮፕላኖችን ይዞ ነበር ነፃ እነዚህን በአክሲስ ፓወሮች የተያዙ ሀገራትን ነፃ ለማስለቀቅ ኢንቬዥን ሳይካሄድ ነበር ወረራ ሳይካሄድ ነበር ማለት ነው። ከፍራንስ በመነሳት እንግዲህ አስቡት ከፍራንስ በመነሳት 150,000 እግረኛ ወታደር 5300 የባህር ጦር 12000 የጦር አውሮፕላን ይዞ ወረራው ሲያካሄድ ነበር። ኢን ፕሪፓሬሽን ፎር ዘ አታክ አላይድ forces and their war machine and supplies had assembled in the southern England ይላል። የአላይድ ፓወሮች ደግሞ የተለያዩ የጦር መሳሪያዎች እንዲሁም ደግሞ የጦር ሰፕላይ ማቴሪያሎች ወይም ደግሞ የጦር መሳሪያዎች ማሽኖቻቸው እንዲሁም ደግሞ ዋር ሰፕላይ ማቴሪያሎቻቸው እንግሊዝ ነበር ደቡብ እንግሊዝ አካባቢ ነበር ያከማችተው የነበረው ማለት ነው። within a month and a half በወራት በአንድ ወር ከግማሽ ጊዜያቶች ውስጥ they had liberated almost all France. In the meantime, General Charles de Gaulle, the leader of Free France, triumphantly entered Paris on August 25 1944 ይላል። እንግዲህ የነዚህ አላይድ ፓወሮች ኖርማንዲ ላይ ወይም ደግሞ ሰሜን ፍራንስ ላይ ያረፈው
የካናዳ የብሪቲሽና የዩኤስኤ ፎርስ በኤይዘንሃወር የሚመራው ፎርስ በአንድ ወር ከግማሽ ጊዜያቶች ውስጥ የጀርመንን ጦር ሙሉ ለሙሉ ጠራርጎ በማስወጣት ጀርመን ፈረንሳይ ንጹህ አደረገ ወይም ነፃ አደረገ። በዚህም ብሪቴን ውስጥ ወይም ደግሞ እንግሊዝ ውስጥ ነፃ የፈረንሳይ ግንባር በማቋቋም ወይም ደግሞ የፈረንሳይ ነፃ መንግስት አቋቁሞ በሰው ሀገር ላይ ለሀገሩ ነፃነት ሲዋጋ የነበረው የቻርልስ ዲጓሊ መንግስትም ወደ ፈረንሳይ በመግባት ኦገስት 25 1944 ላይ ፓሪስ በመግባት ስሮ መንግስት ወይም ፓሪስን የፈረንሳይን መንግስት መምራት ችሏል ማለት ነው። ሚንዋይል ኦን ዘ ኢስተርን ፍሮንት ዘ ሶቪየትስ ሜድ ራፒድ አድቫንስስ ዘይ ሊበሬትድ ዘ ሶቪየት ሲቲስ ኤንድ ቴሪቶሪስ ዋን አፍተር ዘ አዘር ይላል። በምስራቅ በኩል ደግሞ ጀርመን በፈረንሳይ ተሸነፈች። ከዛም ሶቪየቶች ይቅርታ በፈረንሳይ ሳይሆን በሶቪየት ዩኒየን ወይም ደግሞ በራሻ ተሸነፈች። ነገር ግን ሶቪየት ጀርመንን ከሀገሯ አስወጥታ ብቻ አላቆመችም። እስከመጨረሻው ከባልካን ጠራርጋ ሙሉ ለሙሉ የጀርመን ወታደሮችን ከባልካን ሀገራቶች በተጨማሪ ደግሞ እስከ ዋናው እስከ ጀርመን ከተማ እስከ በርሊን ድረስ ከአላይድ ፓወሮች ቀድማ ሶቪየት ነች ሂትለርን የወረረችው ወይም ደግሞ በርሊን ድረስ መጥተው ራሻኖች ነበሩ መውረድ የቻሉት ማለት ነው። By early 1944 the Soviet Red Army had reached the border of Poland ይላል። በ1944 የሶቪየት ሬድ አርሚ ማለት እንግዲህ አሁንም ወደ ኋላ ልመልሳችሁና በዚህ ቻፕተር ሩሲያን ሪቮሉሽን ላይ ስናይ ሩሲያ በሁለት ተከፍሎ ነበር። አንደኛው ዋይት ሩሲያ እና ሁለተኛው ሬድ ሩሲያ ማለት የሩሲያን አብዮታዊ እንቅስቃሴ በማካሄድ አዲስ የመንግስት ስርዓት በማምጣት እነዚህ እነ ጆሴፍ ስታሊን ማለት ወይ ደግሞ ቦልሼቪክሶች ማለት ናቸው። ሬድ ሩሲያንስ ማለት ዋይት ሩሲያንስ ማለት ደግሞ ቀድሞ የነበሩ አውቶሪታሪያን የነበሩት መንግስታት ወይ ደግሞ መሳፍንቶች ቦርጂየሶች አሁን ስልጣናቸውን በሪቮሉሽን የተቀሙት ነበሩ። ዋይት ሩሲያን ካውንተር ሪቮሉሽን በማካሄድ ሲቪል ዋር ተፈጥሮ ከዛም በዚህ ሲቪል ዋር ደግሞ ሬድ አርሚዎች ወይ ደግሞ እነዚህ ሬድ ሩሲያንሶች ድጋሚ ዋይት ሩሲያኖች በድጋሚ በማሸነፍ ሁለተኛውን ሪቮሉሽንም ድጋሚ በማካሄድ ሩሲያ መምራት ችለዋል። ቦልሼቪክስ ስልጣን ተረከቡ ብለናል። ከዛ በኋላ ሌኒን ሲሞት ደግሞ ጆሴፍ ስታሊን እና ሊዮን ትሮትስኪ ስትራግል በማድረግ ከ3 አመታት ስትራግል በኋላ 1927 መስለኛል ያለው በዛ ጊዜ ጆሴፍ ስታሊን ስልጣን ያዘ ብለናል። ጆሴፍ ስታሊን እዛው የቦልሼቪክስ ሊደር ነው። ዲክታቶሪያል የሆነ መንግስት ማቋቋም ብቻ ነው የሚለየው። ሬድ አርሚ ማለት የሩሲያ ወታደሮች ማለት ነው። ፖላንድን እስከ ፖላንድ ድንበር ዳርቻ መለው ነበረ ነው። ኦን ጁን 22 ኦፕሬሽን ባርባሮሳ ማለት ጀርመን ኦፕሬሽን ነው። ሩሲያ ለማቆጣጠር የተደረገ ኦፕሬሽን የሶቪየት ዩኒየን ኦፌንሲቭ ኢንቮልቪንግ 2.5 ሚሊዮን ሜን ኤንድ 6000 ታንክስ was launched destroying the German army and taking 315,000 prisoners ይላል። ሶቪየት 2.5 እግረኛ ወታደሮች እንዲሁም ደግሞ 6000 ታንኮችን ይዘው በመዋጋት የጀርመን ወታደሮችን በማውደም 350,000 የሚሆኑ የጀርመን እስረኛ ወታደሮችን ይዘው መመለስ ችሏል። ወይም ደግሞ ከጀርመኑ 350,000 ወታደሮችን ማሰር ችሏል። ሶቪየት እንግዲህ በዚህ ጦርነት 2.5 ሚሊዮን ወታደር ነው ያወጣችው ማለት ነው። Between August and October 1944 the major parts of Eastern Central Europe were under Soviet control ይላል። አሁን እንግዲህ ቀድሞ በጁን የተጀመረው አሁን ኦገስት እና ኦክቶበር 1944 ላይ ገና 1945 ሳይመጣ አብዛኛው ምስራቅ እና መካከለኛው አውሮፓ ሙሉ ለሙሉ በማን ቁጥጥር ስር ወደቀ? ከጀርመኑ ቁጥጥር ወጥቶ በሶቪየት ቁጥጥር ስር ወደቀ ማለት ነው። At the end of 1944 Allied troops advancing from the west invaded western Germany ይላል። ከዛ በኩል ደግሞ በምስራቅ ሶቪየት መታለች፣ ከምዕራብ ደግሞ ፈረንሳይን አስለቀቀው፣ ከዛም ቤልጂየምን ብለው አላይድ ፎርሶች ወደ በምዕራብ በኩል ወደ ጀርመን ገቡ ወይም ደግሞ ጀርመንን በምዕራብ በኩል ወረሯት ማለት ነው። ማን አላይድ ትሮፖች on the other hand the Red Army under the commander of Marshal Zhukov began its final assault on Berlin on 16 April ይላል። ከአላይድ ፎርሶች ቀድሞ የሶቪየቱ ኮማንደር ወይም የራሻው የቀያዮቹ ጦር ወይም ደግሞ የሬድ አርሚ ጦር መሪ ማርሻል ዙኮቭ ቀድሞ አፕሪል 16 በርሊን ላይ ቤተ መንግስቱ ድረስ በመሄድ አዶልፍ ሂትለርን ወረረው ማለት ነው። አዶልፍ ሂትለር committed suicide and the Western Allies celebrated VE Day on 8 May and the Soviet Union's VE Day on 9 May ይላል። ከዛም አዶልፍ ሂትለር እጁን ለጠላት አልሰጥም በማለት በቤተ መንግስቱ ውስጥ ራሱን አጠፋ። ከዛ በኋላም እነዚህ አላይድ ፓወሮች ወይ ደግሞ the Western powers እና ካናዳ እንዲሁም ካናዳ የዩኤስኤ እና የብሪቲሽ ጦሮች አንድ ላይ በመሆን አላይድ ፓወርስ የምንላቸው VE Day ወይም ደግሞ ቪክቶሪ ዴይ የምንለውን ወይም የአሸናፊነት ቀናችን ወይም የድል ቀን ብለው ሜይ 9ን ያከብራሉ። የሁለተኛው ጦርነት የድል ቀን ብለው ነገር ግን ደግሞ ሶቪየቶች ደግሞ ከነሱ በተለየ መልኩ አንድ ቀን ጨምረው VE Day ወይም ደግሞ የኛ ቪክቶሪ ዴይ ደግሞ ሜይ 9 ነው ብለው ያከብሩታል ማለት ነው።
After the Soviet had reached the eastern border of pre-war Germany in the February 1945, Winston Churchill or Franklin D. Roosevelt and Joseph Stalin meet at Yalta, now located in Ukraine, to make plans to end the war and to discuss the future of Eastern Europe. Germany ሙሉ ለሙሉ ከተወጣጠሩ በኋላ ፌብሩዋሪ 1945 ላይ እነዚህ አሸናፊ ሀገራት የብሪቴኑ ዊንስተን ቸርችል፣ ፍራንክሊን የፈረንሳዩ፣ ሮዝቬልት የአሜሪካው ፕሬዝዳንት እንዲሁም ጆሴፍ ስታሊን ደግሞ የሩሲያው መሪ እነዚህ መሪዎች የልታ ላይ በአሁኑ ሰዓት የዩክሬን ውስጥ የምትገኝ ከተማ ነችና በወቅቱ የልታ ተብሎ የምትጠራ ከተማ ውስጥ ዩክሬን ላይ ተሰባሰቡ። ይሄም የተሰባሰቡት ነበር ስለ ቀጣዩ ዓለም ዕጣ ፈንታ ምን ይመስላል የሚለውን ለመወሰን ነበር። ዓለም ቀጣይ ዕጣ ፈንታው ምንድነው? ምስራቅ አውሮፓስ ይሄ ባልካን ሪጅን የምንለው ለተከታታይ ጊዜ በተለያዩ ጊዜ ሀገራቶች እየተወረረ የተለያዩ ጦርነቶች መንስኤም እየሆነ ነው። የምስራቅ አውሮፓን ዕጣ ፈንታ ለመወሰን ተገናኝተው መክረዋል ማለት ነው። የሁለተኛ ዓለም ጦርነት ውጤት ምን ይመስላል የሚለውን እንግዲህ የመጀመሪያው ጦርነት ሲባል የሰው ልጆችና የህይወት መጥፋትና የሀብት ውድመት ነው። it caused an immense loss in human and material wealth ይላል። የሰው ልጅና የሀብት ከፍተኛ ውድመት አስከስቶ ነበረ። 50 ሚሊዮን ሰዎች ህይወታቸውን አጥተዋል። ከተዋጊም ከሲቪሊያን ወይም ከንጹሃንም ከተዋጊዎችም አንድ ላይ በድምር 50 ሚሊዮን ዜጎች በዓለም አቀፍ ደረጃ ህይወታቸውን አጥተዋል በሁለተኛው ዓለም ጦርነት። ማቴሪያል ሎስ ወይም ደግሞ የተለያዩ ቁሳቁሶች ውድመት፣ የመሰረተ ልማት ፋክተሪ እንዲሁም ፋብሪካዎች ማለት ነው፣ ሮድ መንገድ ቢልዲንግ ግንባታዎች እንዲሁም other summed up to exceeded the destruction of World War I ይላል። ከአንደኛው ዓለም ጦርነት የበለጠ ውድመት የታየበት ጦርነት ነበረ ማለት ነው። the war hastened the process of decolonization in Asia and Africa። ይሄ ነው ሌላው ትልቁ ፖይንት ደግሞ ይሄ ሁለተኛው ዓለም ጦርነት እንግዲህ እነዚህ አውሮፓውያን ፓወሮችን በማዳከሙ ምክንያት ሁላቸውም በመፈራረሳቸው ምክንያት በኤሽያ እና በአፍሪካ ላይ ዲኮሎናይዜሽን እንዲጀምር ወይም ደግሞ ዲኮሎናይዜሽን ሀስት እንዳድርጓል አነሳስቷል። ዲኮሎናይዜሽን ማለት ጸረ ቅኝ ግዛት ማለት ነው። ጸረ ቅኝ ግዛት እንቅስቃሴ እንዲስፋፋ እስከዚህ ጊዜ ድረስ አንገቱን ደፍቶ የነበረ በሙላ አሁን የሚቆጣጠረው ስለሌለ ሁሉም ለነጻነቱ እንዲነሳ ልክ እንደ ባልካኖች ማለት ነው። ባልካን ስቴቶች ኦቶማን ተርኪ ስትዳከም አርለ ነጻነት ጥያቄ ማንሳት የጀመሩ አፍሪካውያንና ኤሽያንም በአውሮፓ ዶሚኔት ስር ነበሩ፣ ኮሎናይዝ ተደርገው ነበር። በዚህ ጊዜ ግን ትልቅ እድል አገኙ። ይሄ እድል ምንድነው? አውሮፓ ሀገራት ተዳክመዋል የሉም። ይሄን እድል ተጠቅሞ ራሳቸውን ዲኮሎናይዝ ማድረግ ወይም ደግሞ ነፃ ማውጣት ጀመሩ። ዩኤስ ኤንድ ዩኤስኤስአር ቢካም ሱፐር ፓወር ኦፍ ዘ ወርልድ። የቀጣዩ ቻፕተር 5 ላይ እንግዲህ ምን ቀጥለው ይሄንን የዚህን ክፍል ቀጣይ ክፍል ነው። አሜሪካና ራሻ የዓለም ሱፐር ፓወር ሆኑ። ኮልድ ዋር ቀጠለ። ከዚህ ጊዜ ደግሞ ጀምሮ አሁንም ድረስ እንደምናየው አሜሪካና ራሻ አሁን እነ ቻይና እነ ሰሜን ኮሪያ እያልን እንቀጥላለን እንጂ ሁለቱ ሀገራት የዓለም ሱፐር ፓወር እንደሆኑ አድርጓል። ከአውሮፓውያን ኢምፔሪያሊዝም ተነጠቀ ማለት ነው። ኢምፔሪያሊዝም እስከዚህ ጊዜ ድረስ በአውሮፓውያን እጅ ነበር ከአንሸንት ጊዜ ጀምሮ። ከዚህ ጊዜ ጀምሮ ግን ወደ ኢስተርን እና ዌስተርን በማለት ተከፋፍሏል። The breadless diplomatic and political competition and conflict between the two post powers or Cold War was another outcome of the war ይላል። የዚህ ሁለተኛ ዓለም ጦርነት ሌላ ውጤት ደግሞ ኮልድ ዋር ነው። በሁለቱ ሀገራት መካከል ብለድለስ ወይም ደግሞ ምንም አይነት ውጊያ የሌለው ወይም ደግሞ ምንም አይነት ደም ያልፈሰሰበት ያው እንበለው እንጂ በተዘዋዋሪ እነዚህ ሀገራት በተለያየ ሀገር ላይ እየተዋጉ ነው። ይሄ ፖለቲካል ኮምፒቲሽን ተከስቷል ማለት ነው በእነዚህ ሁለት ሀገራት። an important result of meeting between the victorious leaders was the establishment of the United Nations in April 1945 in San Francisco. many nations signed the charter ይላል። በተለይ እነዚህ አሸናፊ ሀገራት ደግሞ ከዚህ ጦርነት በኋላ ባደረጓቸው ግንኙነቶች ስብሰባዎች አማካኝነት አንድ ዓለም አቀፋዊ መንግስት መቋቋም ተችሏል። ይሄም ሊግ ኦፍ ኔሽን የሚተካው ከአንደኛ ዓለም ጦርነት በኋላ የተቋቋመው ሊግ ኦፍ ኔሽን የሚተካ አዲስ ኢፌክቲቭ የሆነ መንግስት ዩናይትድ ኔሽን መቋቋም ችሏል። ይሄም አፕሪል 1945 ላይ ሳን ፍራንሲስኮ ላይ በተደረገ ስምምነት በጣም ብዙ ሀገራቶች የዚህን ቻርተር መፈረም ችለዋል። ከነዚህም ውስጥ አንዱ ሀገራችን ኢትዮጵያ ነች። የሊግ ኦፍ ኔሽን አባል ሀገር ዩናይትድ ኔሽንን ደግሞ ከመሰረቱት ቻርተሩን ፈርሞ ከመሰረቱት ሀገራት ቀዳሚው ሀገር ነበረች ማለት ነው። they agreed to set up a new international organization that would be strong enough to prevent war ይላል። አዲስና ጦርነትን ድጋሚ ዓለም ላይ እንዳይፈጠር ሊያደርግ የሚችል ወይ ጦርነትን መቋቋም የሚችል ዓለም አቀፋዊ መንግስት ማቋቋም አለብን ብለው ይሄ መንግስትን አቋቁመዋል። most wars in history have ended with signing of peace treaty but no general treaty was signed at the end of World War II ይላል። ከዛ ቀደም የነበሩ ዓለም ላይ በጣም ብዙ ጦርነቶች መጨረሻቸው ላይ በአሸናፊውና በተሸናፊው አካል ስምምነቶች ይፈረሙ ነበር። በዚህ ከሁለተኛው ዓለም ጦርነት በኋላ ግን ምንም አይነት ስምምነት አልተፈረመም። ወይ ደግሞ ለምሳሌ አንደኛው ዓለም ጦርነት ስናነሳ በጣም ብዙ ስምምነቶች አይተን ነበር። ከነዚህ ውስጥ አንደኛው ቨርሳይል ትሪቲ አለ።
በዚህ ጦርነት ግን አሸናፊዎቹ ሀገራት ስለወደፊት ዕጣ ፈንታ ነው እንጂ ሲወያዩ የነበረው ምንም አይነት ተሙ ማለት ነው። ለምን ለሁለተኛው ዓለም ጦርነት ራሱ ትልቁ ምክንያት የነበረው ትሪቲ ነበር። The Allies had to fight the Japanese in the Asia and the Pacific, who continued fighting after VE-Day. The Japanese government was forced to surrender due to the use of the newly invented atomic bomb. ይላል እነዚህ አላይድ ፓወሮች VE-Day ብለው ወይም ደግሞ አውሮፓ ላይ ጀርመን ከተወጣጠሩ በኋላ VE-Day ብለው ሜይ 8 ካከበሩ በኋላ አይናቸውን ወደ ታዞሩ ወይ ፊታቸውን ወደ ታዞሩ ወደ ኤሽያ ጃፓን ላይ ለምን ጃፓን ገና አልተሸነፈችምና ጃፓን የጃፓን መንግስትም ደግሞ ሙሉ ለሙሉ እጁን ለመስጠት ተገደደ ምክንያቱም በአቶሚክ ቦምብ መመደብደቡ ምክንያት on August 6 1945 the American B-52 bomber dropped the first atomic bomb on the Japanese city of Hiroshima ይላል በመጀመሪያው ኦገስት 6 1945 ላይ B-52 የተሰኘው የአሜሪካ የቦምብ አውሮፕላኖች ሂሮሺማ ላይ የጃፓኗ ከተማ ሂሮሺማን በአቶሚክ ቦምብ አጥለቅልቀዋት ነበር ከ3 ቀናት በኋላ ኦገስት 9 ላይ ደግሞ በድጋሚ የአሜሪካ የቦምብ ታጣቂ አውሮፕላኖች ናጋሳኪ የተሰኘችው ሌላዋን የጃፓን ከተማን በድጋሚ በቦምብ በማጠብ ከፍተኛ የሆነ የሰውና የቁሳቁስ ውድመት እንዲከሰት አድርገዋል ማለት ነው on the day of the bombing 80,000 people in Hiroshima and 40,000 people in Nagasaki lost their lives ይላል በዚህ በተደረገ የቦምብ ጥቃትም 80,000 ህዝቦች በመጀመሪያው ከተማ በሂሮሺማ 40,000 ህዝቦች ደግሞ በሁለተኛው ከተማ ናጋሳኪ ሞተዋል ማለት ነው according to the USA president Harry Truman the atomic bomb were used to hasten the Japan surrender ይላል እንደ አሜሪካው መሪ ወይም እንደ አሜሪካው ፕሬዝዳንት ማስተባበያ ከሆነ ወይም በወቅቱ የነበረው አሜሪካው ፕሬዝዳንት ሃሪ ትሩማን እንደሰጡት መግለጫ ከሆነ ቦምቦቹን አሜሪካ የተጠቀመችው መጥፎነታቸውን አጣው ሳይሆን ግን ጃፓን አስቸግራ ስለነበርና ጃፓን በወቅቱ እጇን እንድትሰጥ ስለታሰበ ነበር ብለው ማስተባበያ ሰጥተዋል ነገር ግን የነሱ ተቃራኒ የሆኑት ራሻዎች ደግሞ እንዲህ ብለው ምላሽ ይሰጣሉ however Soviet historians argue that in terms of the military strategy the USA of the bombs was not required since Japan was the only Axis power still in the war its surrender could have been forced without those bombs ይላል ሩሲያዎች ደግሞ ምን ብለው ማስተባበያ ይሰጣሉ በፍጹም አሜሪካ አቶሚክ ቦምቡን በወቅቱ ጃፓን ላይ የለቀቀችው ኃያልነቷን ለማሳየት ነው እንጂ ጃፓን ብቸኛዋ በወቅቱ የቀረች አክሲስ ፓወር ነው የአላይድ ጦሮች ምንም አይነት አቶሚክ ቦምብን ሳይጠቀሙ ማሸነፍ ይችሉ ነበር ነገር ግን አሜሪካ ኃያልነቷን ለማሳየት ይሄንን ግፍ ፈጽማለች አሜሪካ መወቀስ አለባት ብሎ ራሻዎች ይሄንን ያቀርባሉ ማለት ነው እንግዲህ ለማስተዋወስ ያክል ይሄንን ቻናል ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ ከ2002 እስከ 2015 ድረስ የኤግዛም ጥያቄዎችን በየቻፕተሮቹ ከፋፍለን ሰርተን አዘጋጅተንላችኋል ከሰኞ ጀምሮ መለቀቅ ይጀምራል ግን በዚህ ቻናል ላይ አታገኙትም እነዛን ኤግዛሞች ያንን ኤግዛም ለማግኘት ከዚህ ቀደም ተናግሬያለሁ ይሄንን ወንዴ ቱቶሪያል ላይ ከዚህ ከቪዲዮ በታች ኮሜንት ላይ የቴሌግራም ቻናላችንንም የአዲሱ ቻናላችን ወይም ኤግዛሙ የሚለቀቅበትን ቻናል ሊንክ ማስቀምጠንላችኋል በተጨማሪ ደግሞ ወንዴ ቱቶሪያል የሚለውን ዩቲዩባችንን ስትነኩት ፕሮፋይሉን ነክታችሁ ስትገቡ ከላይ ነክታችሁ ስትገቡ ቻናሉ ላይ ስትገቡ ራሱን ታገኙታላችሁ ኤግዛም ኩዌስችንስ ፎር ግሬድ ኢንትራንስ ኤግዛሚኔሽን ፎር ግሬድ 12 ባይ ወንዴ የሚል ቻናል አለላችሁ ይሄንን ቻናል ሰብስክራይብ በማድረግ ከሰኞ ጀምሮ ኤግዛሞችን በማግኘት እንድትዘጋጁ ለማለት ወዳለሁ ለምን አሁን ኮርሶችን እየገፋን ነው ሂስትሪ ቻፕተር 5 ከነጎዲያ ከእሁድ ወይ ሰኞ መለቀቅ ይጀምራል እሱን ኮርስ አብሮ ቻፕተር 5 ይቀጥላል ጂኦግራፊ ቻፕተር 3 የመጨረሻውን ክፍል ይዘንላችሁ እንቀርባለን ጂኦግራፊ ቻፕተር 3 አንድ ቪዲዮ ነው የቀረን እሱን ከጨረስን ቻፕተር 4 እያለን ከዛም በኋላ ጂኦግራፊ 4 ቻፕተር ብቻ ስለሚቀረን ትምህርቶችን ያጠናቀቀን ነው ከዛው ወደ ኢኮኖሚክስ ደግሞ እንመለሳለን እኛ በተቻለ መጠን ለመፍጠን እንሞክራለን እናንተም ደግሞ ቻናሉን ላይክ ሼር ሰብስክራይብ እያደረጋችሁ አብራችሁ ከኛ ጋር እንድትፈጥኑ ጠይቃለሁ ማለት ነው ወደ ኖቱ ስንመለስ Therefore, they concluded that in using the bombs, the US intended to demonstrate its power to the Soviets, which would have an impact on post-war international relations ይላል ሶቪየቶች ምን ብለው ደመደሙ አሜሪካ እነዚህን ቦምቦች የተጠቀመችው ፓወሯን ለሶቪየት ለማሳየት ነው ወይ ደግሞ ፓወርፉል ለማለት ነው እንጂ ለሌላ አላማ አይደለም ወይ ደግሞ ጃፓንን ሰረንደር ለማድረግ ወይ ደግሞ ጃፓን እጇን እንድትሰጥ አስባ አይደለም በማለት ራሻዎች ይቃወማሉ ማለት ነው on August 15 1945 the Japanese emperor Hirohito signed the unconditional surrender putting an official end to the Second World War በወቅቱ የነበረው የጃፓኑ አጼ ሂሮሂቶ የተሰኘው የጃፓኑ መሪ ኦገስት 15 1945 ላይ የተኩስ አቁም ስምምነት በቃ ተሸንፍ ያለው ጦርነት አቁም ያለው ብሎ እጁን ሰጠ ጃፓን ፈረመች የሁለተኛው ዓለም ጦርነት ተጠናቀቀ ቻፕተር 4ም ተጠናቀቀ
ሁለቱም እኩል ተጠናቀዋል ሶ በቻፕተር 5 እስከምንገናኝ መልካም የንባብ ጊዜ እያልኩኝ መልካም የትምህርት ጊዜ እያልኩኝ በዚሁ ሰናበታችኋለሁ ቻፕተር 4 ይሄንን ይመስል ነበር በቻፕተር 5 ቪዲዮ እስከምንገናኝ በእያላችሁበት ቆዩ ወንዴ ቲዩቶሪያልን ሰብስክራይብ ላይክ ሼር ማድረግ እንዳይረሳ ወንዴ ቲዩቶሪያል ይለያል